ቀጣይና የመጨረሻ ፕሮግራማችን የሚሆነው ማለት ካሉ በፊት አንድ ጨዋታ አለ። 13 ሰዎች ነው የሚጫወቱት። 13 ሰዎች ነው የሚጫወቱት። ሲምፕል ጨዋታ ነው። የምንሰጣችሁ ወረቀት አለ እና ወረቀቱን የምንሰጣችሁ ቦታ አለ። ከዛ በሚሰጣችሁ ወረቀት የምንሰጣችሁ ቦታ ላይ ሆናችሁ ከዛን ፈጥሮ ማዛችሁ ይላል ማለት ነው። እሺ ለሱ እግር ጋር ተፈልግ እዚህ ግን በተጋለ ተፈልግ ስለዋለ ያስብራላ። አዎ በጣም በእውነት ማደስ ከተማ